The Da Vinci Code. ተጀመረ። ሲትሮይን ZX መኪናው የኦፔራ አዳራሹን አልፎ ፕላስ ቬንዶምን በማቋረጥ ወደ ደቡብ ሲያቀና ደረቁ የሚያዝያ ወር አየር በክፍቱ መስኮት በኩል እያፏጨ ይገባል። ከሹፌሩ ጎን ጋቢና የተቀመጠው ሮበርት ላንግደን በሐሳቡ እንደተዋጠ በፍጥነት ወደ ኋላ እያበረች የምታልፍ የምትመስለውን ከተማ ይመለከታል። በፍጥነት ገላውን ታጥቦ ጺሙን መላጨቱ ከቅድም የተሻለ ገጽታ ቢያላብሰውም ከጭንቀት አላላቀቀውም። የሙዚየሙ አስተዳዳሪ ዘግናኝ አስክሬን ምስል በአእምሮ ውስጥ ተቀርጾ ቀርቷል። ጃክ ሶኒየር ሞቷል። የጃክ ሶኒየር ራሱን ከዓለም አግልሎ ለብቻው የባህታዊ ሕይወት ይኖር የነበረ ቢሆንም ለጥበብ የነበረው ፍቅር በቀላሉ እንዲከበር አድርጎት ነበረ። በፑሲና ቴኒየርስ የስዕል ሥራዎች ውስጥ ምስጢራዊ ምልክቶች የጻፋቸው መጻሕፍት ላንግድን የሚወዳቸውና በክፍል ውስጥ በማስተማሪያነት የሚጠቀምባቸው ናቸው። የዛሬ ምሽቱን ቀጠሯቸውን በጉጉት ሲጠብቀው የነበረ ቢሆንም የሙዚየሙ አስተዳዳሪ ባለመምጣታቸው አልተደሰተም። በድጋሚ የሙዚየሙ አስተዳዳሪ አስክሬን ሁኔታ ትዝ አለው። ጃክ ሶኒየር እንዴት ሆን ብሎ እንደዚያ ዝርግትግት ብሎ ሊወድቅ ቻለ? የአስክሬኑን ሁኔታ ለመርሳት እየሞከረ በመኪናው መስኮት አሻግሮ ወደ ውጪ ተመለከተ። ውጪ ንፋሱ ከተማዋን እየገረፋት ነው። የጎዳና ላይ ነጋዴዎች የጣፋጭ መሸጫ ጋሪዎቻቸውን ይገፋሉ። አስተናጋጆች የፕላስቲክ የቆሻሻ መያዣ ከረጢቶችን ተሸክመው መንገዱ ዳር ወዳሉት ገንዳዎች ያመራሉ። ጥንድ ፍቅረኞች በሌሊት ንግሥት አበባ መዓዛ የተሞላው የምሽቱን ቀዝቃዛ አየር ለመቋቋም ተቃቅፈው ይራመዳሉ። ሲትሮይኑ በትርምሱ መካከል የአደጋ ጊዜ ጥሪ እያሰማ አስፋልቱን መሃል ለመሃል እየሰነጠቀ ያልፋል። ሻምበሉ ዛሬ ማታ ፓሪስ ውስጥ መሆነን ሲያውቅ በጣም ደስ ብሎታል፣ አለ ምርማሪው። ከሆቴሉ ከወጡ በኋላ ለመጀመሪያ ጊዜ መናገሩ ነበረ። በእውነት መልካም አጋጣሚ ነው። ላንግደን የፈለገ ቢሆን መልካም አጋጣሚ አያምንም። ሕይወቱም ሙሉ በሥነ ምልክቶች ምስጢራትና ርዕዮተ ዓለማት ወይንም እምነቶች መሃል ያለውን ስውር ውስብስብ ዝምድና ሲያጠና እንደማሳለፉ ዓለምን የሚመለከታት በጥልቀት እንደተጠላለፈ የታሪክና የክስተቶች ድር ነው። ለሃርቫርድ ዩኒቨርሲቲ ተማሪዎቹ እንደሚነግራቸው ጥልፍልፍ ዝምድናዎች በቀላሉ ባይታዩም ባሉበት ስፍራ ለዘላለም ተደብቀው ይኖራሉ። አድራሻዬን ያገኛችሁት ከፓሪሱ የአሜሪካን ዩኒቨርሲቲ ነው፣ አለ ላንግደን። ሹፌሩ ራሱን አወዛወዘ። ከኢንተርፖል ነው ያገኘነው። በእርግጥም ከዓለም አቀፉ የፖሊስ ተቋም ኢንተርፖል ነው የሚሆነው። በሁሉም የአውሮፓ ሆቴሎች አልጋ የሚይዝ ተገልጋይ ፓስፖርቱን እንዲያሳይ በሕግ እንደሚገደድ ረስቶታል። ይህ የሕግ ከለላ የኢንተርፖል ባለሥልጣናት በማንኛውም ምሽት በመላው የአውሮፓ ሆቴሎች ውስጥ በሚገኙ ክፍሎች ውስጥ እነማን እንዳሉ እንዲያውቁ ይረዳቸዋል። ላንግደን በሪትዝ ሆቴል እንዳረፈ ለማወቅ የወሰደባቸው ጊዜ ምናልባትም 5 ሴኮንዶች ብቻ ሊሆን ይችላል። ሲትሮይኑ በደቡብ አቅጣጫ በፍጥነት እየከነፈ እያለ ድንገት ሰማይ ጠቀሱ የኤፍል ማማ ታየ። ላንግደን ማማውን ሲመለከት ቪቶሪያ ታወሰችው። ከአንድ ዓመት በፊት በየ6 ወሩ በዓለም ላይ ባሉ ፍቅረኞች በሚወዷቸው ቦታዎች እየተገናኙ የፍቅር ጊዜ እንደሚያሳልፉ በጨዋታ መልክ ቃል ተግባብቶ ነበረ።
የኤፍል ማማም ከእቅዳቸው ዝርዝር ውስጥ አንዱ ሳይሆን አይቀርም። የሚያሳዝነው ለመጨረሻ ጊዜ ከአንድ ዓመት በፊት ሮም ውስጥ በሚገኝ አንድ ግርግር የበዛበት የአውሮፕላን ማረፊያ ውስጥ ስሙ ከተሰናበታት በኋላ አንድም ቀን አይቷት አያውቅም። ወጥተባት ታውቃለህ? መርማሪው ወደ ማማው አሻግሮ እየተመለከተ አለ። መርማሪ ፖሊስ አሻግሮ ወደ ማማው እያመለከተ፣ ማለቴ ማማው ላይ ወጥተህ ታውቃለህ? ላንግደን አይኖቹን ወደ ላይ ሰቅሎ ማማውን እያየ፣ አይ አላውቅም ሲል መለሰ። ደግሞም ማማዋ የፈረንሳይ ተምሳሌት ስለሆነች ይመስለኛል በጣም የምታምረው። እንደ አገሩ ሰው ማማዋን እንስት አድርጎ እየጠራት፣ ላንግደን በሐሳብ ተውጦ ራሱን ነቀነቀ። የሥነ ምልክት ተመራማሪዎች በወንድ ትምክህተኛነት፣ በሴት አውልነት እንዲሁም እንደ ናፖሊዮንና ድንቁ ፔፒን ባሉ ያልተረጋጉ መሪዎቿ የምትታወቀው ፈረንሳይን ከአንድ ሺህ ጫማ ከሚረዝም የወንድ ብልት ቅርጽ ካለው ማማ የተሻለ ብሔራዊ አርማ መምረጥ እንዳልቻለች ይተቿታል።